ዛሬ እንግዲህ በዋናነት ፕሬስ ሪሊዝ ወይም መግለጫ መስጠት የፈለግነው የዚህ የጥምቀት አከባበርን በተመለከተ ሁላችንም እንደምናውቀው የክቡር የኢፌዴሪ ጠቅላይ ሚኒስትራችንን ጥሪ በመከተል በርካታ የዲያስፖራ ዜጎቻችን፣ ትውልድ ኢትዮጵያውያን እንደዚሁም የኢትዮጵያ ወዳጆች ወደ ሀገራችን በብዙ ቁጥር መግባታቸው ይታወቃል። ይህንንም ተከትሎ እንግዲህ የናሽናል ሀገራዊ ኮሚቴ ተቋቁሞ በዚሁ መሰረት የናሽናል ኮሚቴው የተለያዩ ናሽናል ኢቨንቶችን አዘጋጅቶ እነዚህን ናሽናል ኢቨንቶችን በተለያየ መልኩ እንዲተዋወቅ በማድረግ ሲሰራ ቆይቷል። እነዚህን ኢቨንቶችን ደግሞ እንደዚሁ ዲያስፖራውም እየተሳተፈ የቆየበት ሁኔታ እንዳለ ሁላችንም የምናውቀው ነው። ባለፈው ሳምንት እንግዲህ የገናን በላሊበላ ጨምሮ በርካታ ፕሮግራሞችን አዘጋጅተንላቸው ይህም በድምቀት የተካሄደበትና የተከበረበት በጣም በርካታ ሰው ወደዚያ የተጓጓዘበትና በዚያ ያለውንም መስህብ የመጎብኘት እንደዚሁም የተጎዱ ወገኖችንም የመደገፍ፣ የመርዳት፣ የመጎብኘት ስራዎች ሲከናወኑ ነበረ። ስለዚህ አሁን ደግሞ በዚህኛው በተለይም ደግሞ በክርስትና እምነት ተከታዮች ዘንድ በደንብ የሚታወቀው ነው የሚከበረው የጥምቀት በዓል በሀገራችን በተለያዩ ቦታዎች ዝዋይ፣ በሌሎችም በኢንቡንቲ እና ሌሎችም አካባቢዎች ላይ በድምቀት ይከበራሉ ሁላችንም እንደምናውቀው። ስለዚህ እነዚህን ቦታዎች የሚከበሩ አከባበሮችን ለማየት እንደዚሁም ደግሞ በየአካባቢው ያለውን የቢዝነስ ሁኔታም በማየት መሳተፍ በሚችሉት ነገር ሁሉ እንዲሳተፉ የሚጋብዝ የተለያዩ ፕሮግራሞችን አዘጋጅተናል። በተለይም ጥምቀትን በጎንደር ብለን በያዝነው መሰረት በዚህ በድምቀት እንዲከበር ስናስተዋውቅ ቆይተናል። ከክልሉ የቱሪዝምና የባህል ቢሮ ጋራ እንደዚሁም ከጎንደር ከተማ አስተዳደር ጋራ በመተባበር የፕሮሞሽን ስራውን ሌሎችንም ስራዎች በጋራ ስንሰራ ቆይተናል ማለት ነው። አሁን ዝግጅቱ ተጠናቋል። በርካታ የዲያስፖራ አባላትም ሌሎችም የውጭ ዜጎች ቱሪስቶች ወደዚያ እየተጓጓዙ ነው። ከባለፈው ሳምንት ጀምሮ በቀን ከአራት ፍላይት በላይ እየተጓጓዘ ነው ያለው። ወደ ሰኞና ማክሰኞ አካባቢ ደግሞ በቀን ከ11 ፍላይት አካባቢ ወደ ጎንደር ምልልስ ይኖራል ማለት ነው። ስለዚህ ይሄ በዋናነት በአካባቢው ያለውን የበዓል አከባበር በድምቀት ለማክበር እንደዚሁም ደግሞ በኮቪድና በሰላም ማጣት ምክንያት የነበረውን መቀዛቀዝ በሴክተሩ የነበረውን መቀዛቀዝ ለማነቃቃት እጅግ ጥቅም ያለው ነው ብለን ነው የወሰድነው። በመሆኑም እንግዲህ በዚያ ያለውን በሚዲያም በደንብ ከበር እንዲደረግ በተለይም ደግሞ የውጭ ቱሪስቶችን የምንጋብዝበት ብዙ ጊዜ የውጭ ቱሪስቶች ሄደው የሚያዩበት መስህብም በዚያ ያለ ስለሆነ በርካታ የውጭ ሚዲያዎችም እንዲያዩ የምናደርግበት ነው የሚሆነው ማለት ነው። በእነዚህ ቀናት በተለይም ከዛሬ ጀምሮ ልዩ ልዩ ዝግጅቶች በጎንደር ይካሄዳሉ። የተለያዩ የኪነ ጥበብ ዝግጅቶች፣ የባህል ኤግዚቢሽኖች እንደዚሁም ደግሞ አካባቢውን መሰረት ያደረጉ የኢንቨስትመንት ኦፖርቹኒቲስ የሚያስረዱ የፓናል ዲስከሽኖች እንደዚሁም የከተራ በዓል ሁላችን እንደምናውቀው በየአመቱ የሚከበረው የጥምቀት በዓልና ሌሎችም የኢንቨስትመንት ፖቴንሽልን የቢዝነስ ፖቴንሽልን የሚያሳዩ ባዛሮች፣ ኤግዚቢሽኖች እንደሚካሄዱ ከክልሉ የደረሰን መረጃ ያሳያል። ስለዚህ ይህንን በመከታተል ዊኬንዱንም ጨምሮ እንዲሳተፉ መረጃው እንዲኖራቸው በዚሁ አጋጣሚ ለማስተላለፍም ነው። ከዚያ ባሻገር በሌሎችም አካባቢዎች እንግዲህ በሁሉም አካባቢ ስለሚከበር በሌሎችም አካባቢዎች በርካታ የተዘጋጁ ዝግጅቶች አሉ። ይህንን እንዲሳተፉ ከወዲሁ እንጋብዛለን ማለት ነው። በአጠቃላይ
በሴክተሩ የዲያስፖራ ወደ ሀገር በዚህ ቁጥር መምጣቱ በቱሪዝም ሴክተር ከፍተኛ የሆነ መነቃቃት፣ የባህል ፕሮዳክቶች ሽያጮች ላይም እንደዚሁ ከፍተኛ የሆነ መነቃቃት፣ የሆቴሎች የሆቴልና የሰርቪስ ሴክተሮች ላይም እንደዚሁ መነቃቃትን ፈጥሯል። ይሄ ይበል የሚያሰኝ ነው የሆነው። ስለዚህ ይሄንኑ እንዲቀጥል በሚያደርግ መልኩ በየጊዜው ፕሮግራሞችን እያዘጋጀን የምንሰራ መሆኑን ይህንን እንደ ጥሩ ልምድ በመውሰድ የምንሰራ መሆኑን ነው መግለጽ የምፈልገው። ምናልባት ጥያቄዎች ካሏችሁ ወደዛ ልለፍ። የኢትዮጵያን ባህል የሚያሳዩ በርካታ የቱሪስት ፕሮዳክት የምንላቸውን እንዲገዙ ከፍተኛ የሆነ የፕሮሞሽን ስራ ስንሰራ ቆይተናል። ከዚህም ባሻገር የቱሪዝም ፕሮዳክት ባዛር አዘጋጅተን ለአምስት ቀን በወዳጅነት ፓርክ ለአምስት ቀን እንዲቆይ አድርገናል። ፓኬጃችንም የአዲስ አበባም ፓኬጅ ዩኒቲ ፓርክን ጨምሮ የወዳጅነትን ፓርክ ጨምሮ እንደዚሁም እንጦጦን ጨምሮ ስለነበረ ወክ በሚያደርጉበት ሁሉ እነዚህን ማቴሪያሎች እንዲያገኙ እድሉን ፈጥረናል። ስለዚህ በተቻለ መጠን ያለንን ሀብት የማሳየቱ ባይ ዘ ወይ የቱሪስት ፕሮዳክቶችን ብቻ ሳይሆን አገራችን ምን ያህል የቱሪዝም ፖቴንሻል እንዳላት እንዲያዩ ሁሉም ክልሎች ያላቸውን የቱሪስት አቅም በቱሪዝም ሴክተር ያላቸውን አቅም እንዲያስተዋውቁ እድሉን የሚሰጥ ለሁሉም ክልሎች ቡዝ በመክፈት እንዲያስተዋውቁ ያደረግንበት ኢንቫይት ያደረግንበት ሁኔታ ነው የነበረው። ሁሉም ክልል ያለውን አቅም ሁሉ አሳይቷል ማለት ነው። ስለዚህ ኢትዮጵያ በሴክተሩ ምን አይነት አቅም አላት የሚለውን እንደዚሁም ደግሞ ባህላዊ እሴቶቻችን ከአለባበሳችን ከሙዚቃዊ እንቅስቃሴዎቻችን ሁሉም የባህል ጭፈራዎቻችን ጨምሮ ከኤርፖርት ጀምሮ አቀባበሉን አይታችኋል። እንግዲህ በእሱም በቱሪዝም ሚኒስቴር የተዘጋጀ ነው። ሶ እነዚህ ሁሉ ሀገራችንን መሸጥ የሚለውን መሰረት ያደረገ ነው እና የተሳካ ስራ እንደተሰራ በዚህ ላረጋግጥልህ እችላለሁ። የትራንስፖርት ወጪው ላይ በተመለከተ በአጠቃላይ የቱሪዝም ሴክተር ላይ የነበሩ ሰርቪስ ሴክተሮች ሁላችንም እንደምናውቀው ይህንን በመከተል ይህንንም ኦፖርቹኒቲ ለመጠቀም ከ30% ጀምሮ እስከ 50% ከዛም በላይ ቅናሽ አድርገዋል። ስለዚህ ቅናሽ ማድረጋቸውንም እንደዚሁ በየካምፓኒያቸው ያሳወቁበት ሁኔታ ነው የነበረው እና የትራንስፖርት ሴክተሩ እንደውም እኛ ያለን መረጃ ሙሉ ለሙሉ ነጻ ፎር ፍሪ ሰርቪስ የሰጡ ለምሳሌ ከአዲስ አበባ ከኤርፖርት እስከ ቤታቸው እስከሚደርሱ ድረስ ያለውን የመጀመሪያውን ትሪፕ ፎር ፍሪ የሰጡ የትራንስፖርት ሴክተሮች አሉ፣ የግል ማለት ነው። ሌሎችም በሴክተሩ ያሉ ማህበራት እና ካምፓኒዎች ገንዘባቸውን በዛ በፐርሰንት ከ30% ጀምሮ እየቀነሱ አገልግሎት እንዲሰጡ የተደረገበትን ነው የማውቀው። ያለኝ መረጃ ይሄ ነው። ይሄ ደግሞ በተለይም የመጡትን እንግዶች ከማገልገል አኳያ የተደረገ መሆኑን ነው ልገልጽ የምችለው ማለት ነው። ከዛ ውጪ የመጡትን የሰው ቁጥር ኤግዛክትሊ የሚለው መጥተው ሲያበቁና በተለይም ደግሞ እነዚህ ሴሪሞኒዎች አልቀው ምን ያህል ነው የሚለውን ዳታውን ከአየር መንገድም ጋር እየሰራን ስለሆነ በጊዜው የምንገልጽላችሁ ይሆናል ማለት ነው። ቤዚካሊ ዶሜስቲክ ቱሪዝምን ለማስፋፋት በጣም ፎከስ አድርገን እየሰራን ነው። አሁን ላይ ባለው ያለው የኮቪድ ተጽዕኖም ስላለ ሀገራችን የነበረችበት ለአመትም ለአንድ አመትም ቢሆን የቆየችበት የሰላም ሁኔታም ተጽዕኖ ስላለ ሞር የሀገር ውስጡንና ጎረቤት ሀገር አካባቢ ያሉትን ቱሪስቶች ወይም ደግሞ በአፍሪካና በሀገራችን ውስጥ ያለውን አቅም የማንቀሳቀስ የሚለው ዊች ሚንስ ዶሜስቲክ ቱሪዝም ላይ ፎከስ አድርገን መስራት የሚለው በጣም ፎከስ አድርገን እየሰራን ያለንበት ነው። ይሄ ማለት ግን የሚመጣውን እየመጣ ያለውን እድል አንጠቀምም ማለት አይደለም። የዲያስፖራው ጥሩ እድል ነበር፣ ስለዚህ ተጠቅመንበታል።
አሁን ምናልባት ከዚህ በኋላ ስለ ዶሜስቲኩ ወይም ደግሞ በሀገር ውስጥ ስላለው ሀገር ውስጥ ቱሪዝም ደግሞ የምንነጋገርበት ወይም ደግሞ ሞር እሱ የሚወጣበትን እድል የሚፈጥር ነው የሚሆነው ማለት ነው። ከስትራቴጂ አኳያ ግን መነሻችንም እሱ ነው። ስትራቴጂካሊ የሀገር ውስጥ ቱሪዝምን ማንቀሳቀስ የሚለው ነምበር ዋን ፎከሳችን ነው አሁን። ከዛ በኋላ ጎረቤት ሀገራትንም ወደዚህ ውስጥ የማስገባት በቅንጅት የመስራት ኔትወርክ የመፍጠር ስራዎችንም ኦልሬዲ ጀምረናል። ስለዚህ እንደዚህ እያለ የሚሰፋበት እድል ቢኖር ነው የሚሻለው እንጂ በተለያየ እስካሁን በነበረው በተለይም ከዌስተርን እና ከዛ አካባቢ በሚመጡ ጥቂት ቱሪስቶች ላይ ብቻ የተንጠለጠለ መሆን የለበትም የሚለው በጣም መሰረታዊ ነገር ነው እና ፎከስ አድርገን የምንሰራበት በዋናነት የሀገር ውስጥ ቱሪዝም ነው። ይሄንንም ሰው ቤቱ ከሚቀመጥ በአካባቢ ብቻ ለረዥም ጊዜ የሚቀመጥበትን ባህል የምንቀንስበት ባለው እረፍት ጊዜ ሁሉ ከአንዱ ክልል ወደ አንዱ ክልል ከአንዱ አካባቢ ወደ አንዱ አካባቢ እየሄደ አገሩንም የሚያውቅበት ኤክስፒሪየንስም የሚያደርግበት ኢንጆይም የሚያደርግበትን እድል የምንፈጥርበት ነው። አገራችን በጣም ብዙ የሚያምሩ ውጪን የማያስመኙ በጣም ደስ የሚሉ የተሻሉ አንዳንዱ ቦታ ላይ ከሌላውም ሀገር ሌላ ሀገር ሄደን ተዝናናን ብለን ከምናወራውን በላይ የተሻለ መስህብ ያላት ሀገር ናት። ስለዚህ ያንን በጣም ጥቂት ሰው ነው የሚያውቀው፣ ኤክስፒሪየንስ ያደረገው በጣም ጥቂት ሰው ነው። ያንን የምንሰብርበትና ሰው በብዙ ሳያወጣ ብዙ ኤክስፔንሲቭ ነገር ውስጥ ሳይገባ ግን አገሩንም የሚያውቅበት የሚዝናናበትንም እድል የምናንቀሳቀስበት ኢኮኖሚውንም የምናንቀሳቀስበትንም እድል የሚፈጥር ስለሆነ እሱ ላይ ፎከስ አድርገን እንሰራለን።